ሰላም ሰላም ውዶቼ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላ። እናንተም ባላችሁበት ሰላም ጤና ተመኘውላችሁ። እና ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እኔ ኢምራን አወል እባላለሁ። የቻናሌ ስም ኢሞችዲ ይባላል። ኢሞችዲ ብዙ ፕሮግራሞችን የሚያገኙበት የዩቲዩብ ቻናል ነው። ከነዛ መካከል ከቴክኖሎጂ ጋር የተያዙ ሰፋ ያሉ ፕሮግራሞች ይኖሩናል። ብዙ አስተማሪ አዝናኝ ፕሮግራሞች እና አዳዲስ መረጃዎችን ያገኛሉ። እና እዚህ ቻናል ላይ ሳብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ የጋበዝኩ እና የደውል ምልክቷን በመንካት እኛ ቪዲዮ በምንለቅ ሰዓት እርስዎ ጋር ኖቲፊኬሽን እንዲገባ እንዲያደርጉ ምንም ቪዲዮ እንዳያመልጦ እንዲያደርጉ እየጋበዝኩኝ ወደ ዛሬ ቱቶሪያሌ ከመግባቴ በፊት አንዳንድ ማመስገን የምፈልጋቸው ሰዎች አሉ። እነሱም ቪዲዮን እየተመለከታችሁ ያላችሁ ሰዎች፣ ሰብስክራይብ እያደረጋችሁኝ ያላችሁ ሰዎች አላችሁ፣ ሼር እያደረጋችሁ ላይክ እያደረጋችሁኝ ኮመንት የጻፋችሁልኝ ያላችሁ ሰዎች አላችሁ፣ በጣም በጣም አመሰግናለሁ። አሁንም ቀጥሉበት። ቪዲዮን ከመመልከታችሁ በፊት ላይክ ማድረጋችሁንም እንዲሁ እንድትቀጥሉበት ጋብዛለሁ። እና ወደ ዛሬ ቱቶሪያሌ ስገባ እንዴት አድርገን የሰብስክራይብ ጽሁፏን ቪዲዮችን ላይ እንዴት ማስገባት እንችላለን፣ እሱንስ እንዴት እንሰራለን፣ እንዴት እናገኘዋለን የሚለውን ነው ዛሬ የምንማማረው። ቪዲዮን ከመጀመሪያ እስከ መጨረሻው ከተመለከቱት አሪፍ እውቀት እንደሚቀስሙበት ተስፋ አደርጋለሁ። እና ከወደዱት ላይክ፣ ሼር ማድረጉ እንዳይረሱ። አሁንም ወደ ስልካችን ስክሪን እንሂድ። እንኳን በሰላም ወደ ስልካችን ስክሪን መጡ። እና በመጀመሪያ የሚያስፈልገን አፕሊኬሽን አለ። እሱም ካይ ማስተር ፕሮ የሚባለው አፕሊኬሽን ነው። ይህን አፕሊኬሽን እንዴት እንደምናወርደው እንዴት እንደምናገኝ ሌላ ቪዲዮ አጭር ቪዲዮ ሰርቻለሁ እና ቻናሌ ላይ ገብተው እንዲመለከቱ እየጋበዝኩኝ ወደ ካይ ማስተር ፕሮ አፕሊኬሽን እንገባለን። ልክ አፕሊኬሽኑ ጋር ስንገባ እንደዚህ ነው የሚመጣው እና እዚህ ጋር የፕላስ ምልክቷን እነካለን። ከዛ አሁን እዚህ ጋር ባዶ ነው እና ፕሮጀክትን ሳ ሚዲያ የሚለውን ነካታል። ከዛ ሚዲያውን ከነካን በኋላ ዳውንሎድ የሚለውን ስክሪፕትን። በነገራችን ላይ በመጀመሪያ የሚያስፈልገን ቪዲዮ አለ። ይሄ የግሪን ስክሪን ቪዲዮ ሰብስክራይብ ባሉ ይሄኛው ማለት ነው። ባዶ ነው። እዚህ ጋር አሁን ስማችን ሎጓችን እዚህ ጋር ነው የምንጽፈው። ይሄን እንዴት እንደምታወርዱት ሊንኩን የቪዲዮ ሊንክ የምታገኙበትን ሊንክ ኮመንት ላይ ጽፍላችኋለሁ እና ዌብሳይት ነው የሊንኩን ኮመንት ላይ ጽፍላችኋለሁ። ሊንኩን ነክታችሁ ዳውንሎድ ታደርጉታላችሁ። ቀላል ነው፣ ዳውንሎድ ለማድረግም አይከብድም። እና ልክ ይህን ዳውንሎድ ካደረግን በኋላ እናወጣዋለን እንደዚህ። ከዛ እዚህ ጋር አሁን ሎጓችንንና ስማችንን እንጽፋለን። ሌየር የሚለውን እነካለን። በመጀመሪያ ሎጓችንን ለመስራት ሚዲያ፣ ከዛ ፒክስ አርት ላይ እንገባና ሎጓችንን የሰራነውን ሎጎ እንመርጣለን። አሁን ይሄ ከሆነ ሎጎ እንዲህ ሳይዙን እየቀነስን አስተካክለን ቦታው ላይ እናስቀምጣለን። ልክ እንደዚህ ካስቀመጥን በኋላ ኢንና አውት አኒሜሽናቸውን እዚህ ጋር መርጣለን። ሶሪ ኢን አኒሜሽኑን ስላይድ አፕ እናደርጋለን ከታች ወደ ላይ። ልክ እንደዚህ እንዲመጣልን አያችሁ፣ ልክ እንዲህ እንዲወጣልን አድርገን እንቀንሰዋለን 0.5 አውቶ አኒሜሽኑንም እንደዛው ስላይድ ዳውን እናደርጋለን ወደ ስር እንዲወጣ። በቃ አሁን ላይ ይኸው እዩት። አሁን እዚህ ጋር ስማችንን መጻፍ ከፈለግን ሌየር የሚለውን እነካለን። አሁን በድጋሚ ከዛ እዚህ ጋር በቲም ጽሁፋን ቴክስት የምትለው እነካታለን። ከዛ አሁን እዚህ ጋር ስማችን ከሆነ መጻፍ የፈለግነው የቻናላችን ሲም የቻናላችን ስም እዚህ ጋር እንጽፋለን ማለት ነው። ኢሞ ኤችዲ። በነገራችን ላይ ስም በጣም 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 ነው የምወደው። ከዛ ከለርን መምረጥ ከፈለግን ከለሩን እንመርጣለን። ከለሩን የምንመርጠው እዚህ ጋር ያለችውን የከለር እየነካን ነው። ከዛ ይህን ካደረግን በኋላ እዚህ ጋም አሁን የጽሁፉንም ኢንና አውት አኒሜሽኑን እንመርጣለን። ኢን አኒሜሽኑን እንደዛኛው ከነሱ እኩል ወደ ላይ ስላይድ አፕ እንዲያደርግ ስላይድ አፕ የሚለው እናደርጋለን። 0.5 ናኛውም 0.5 አድርገን እኩል እናደርጋለን። አውት አኒሜሽኑንም እንደዛው ስላይድ ዳውን እናደርጋለን። አያችሁ፣ አሁን ስላይድ ዳውን ካደረግን በኋላ ሁሉንም እኩል እናደርጋለን። ከዛ አሁን ቼክ እናድርግ እስኪ። አያችሁ፣ አሁን አሪፍ ሆነ ማለት ነው። ጋ ትንሽ እኩል እናደርጋለን ከግሪን ስክሪኑ ጋር ሁሉንም እኩል እናደርጋለን።
አሁን እንደዚህ ሰርተን ከጨረስን በኋላ ይሄንን በመጀመሪያ ኤክስፖርት እናደርጋለን ቪዲዮአችን ላይ ለማለመጣፍ ማለት ነው ኤክስፖርት ለማድረግ ያውኑ እንልከውተና ካለን ከዛ አዚሽ ከመተን የሼር ምልክቷን አዚሽ ካለችን እሷና ካታለን ልክ እሱን ከነካን በኋላ እንደዚህ ይመጣልን ብራይትነሱን አስተካክለን ኤክስፖርት እንለዋለን ልክ እንደዚህ ኤክስፖርት አድርጎ ከጨረሰ በኋላ አሁን ቪዲዮአችን ላይ ለመለጠፍ በመጀመሪያ ባክ ፕሌን እንወጣለን የቪዲዮአችንን መርጣለን ይሄንን ለመለጠፍ የፈለግንበትን ቪዲዮ እንመርጣለን ሶይ ኤዲት ነው ምንለው ከዛ አሁን ሰብስክራይብ የምንልበት ቦታ ላይ ከሆነ መለጠፍ የፈለግነው ሰብስክራይብ በማድረግ የቻናላችን አሁን እዚህ ጋር ቻናል ላይ ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆን አዚህ ቻናል ላይ ሰብስክራይብ የሚለውን ቃል ካፋችን ስንወጣ እዚሽ ጋር አሁን እዛ ላይ ስቶፕ እናደርግና ሌየር የሚለውን እናርጋለን ምክንያቱም አሁን እዛ ጋር ነው የሚሆነው አያችሁ ይሄ ቀዩ ነገር እዛ ጋር ነው ያለውና እዛ ላይ አርገን ሌየር የሚለውን ከዛ ሚዲያ ከዛ አሁን ኤክስፖርት ያደርግነው እዚ ኤክስፖርት ላይ ተቀመጠልንና እንመርጣለን ቪዲዮአችን ከዛ እንደዚህ ሲመጣልን ፉል ስክሪን እናደርጋለን ከዛ አሁን አረንጓዴ ነው እና የኛ ምስል አይታይም እና የኛ ምስል እንዲታይ ክሮማ ኪ የሚለውን ሰውነካታለን ከዛ ኢነብል እናደርጋለን ከዛ አሁን ዩት ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ የጋበዝኩ የክላሲካሉ ድምጹ እንዲጣፋ ከፈለግን ቪዲዮውን እናካና የሰብስክራይቡን ከዛ እቺኛው እናካታለን ከዛ እዚህ ጋር ድምጹን እንዲናደርጋለን አሁን ተመልከቱት ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ የጋበዝኩ እና የደውል ምልክቷን በመንካት እኛ አሁን ይሄ ሰብስክራይብ ባል እዚህ ጋር ብቻ እንዳሁን ከሆነ የፈለግነው እንዲህ እዚህ ጋር ሶሪ እንዲነካና አሁን እዚህ ሌላ ቦታ ላይም እንደዛው ግን ከላይ ከሆነ ማስገባት የፈለግነው እንደዚህ ንስድና ሌየር የሚለውን አሁንም ሚዲያ እናደርግና እንደ ቅድሙ ኤክስፖርት ከዛ አሁንም እንደዚህ እናመጣለን ከዛ አሁን ግን ይፈልገነው ከላይ እንዲሆን ነውና እዚሽ ጋር ይሄኛው ምልክት እናካና አያትጥቺን እቺ ምልክት እናካታለን ከዛ አሁንም እንደቀደሙ ክሮማኪ ማድረግ ክሮማኪ እናደርጋለን ሳውንዱን እናጠፋለን ከዛ መቀጠል በቃ ይሁን ይሄ ሳውንድ ተመልከቱ እንዴት እናገኘዋለን የሚለውን ነው ዛሬ የምንማማ ሶሪ እና እዚህ ጋር ሌየር የሚለውን ነካና በድጋሚ የቀደሙ ትንሽ ሳስቻለውና ሚዲያ የሚለውን ነካለን ከዛ ኤክስፖርት ላይ ከዛ እንደቀደሙ ቪዲዮአችን መርጣለን ከዛውን እዚህ ጋር ክሮማኪ ማድረግ አለብንና ለማየት እንዲመጭን አያችሁን እዚህ ጋር ነው ልክ እንደዚህ ነክተነው እንዲስመጣለን እዚህ ጋር እንወስዳታለን ከዛ አሁን ተመልከቱ ሱንስ እንዴት እንሰራለን እንዴት እናገኛለን የሚለውን ነው ዛሬ ሰውንማማራ ከፈለግን እንደቀደሙ እዚህ ጋር ማሽዋል ከዛ ሳውንድ እናጠፋለን ማለት ነው እና የዛሬው ቪዲዮ ይሄን ይመስል ነበር ሐሳብ አስተያየት ለልጅ ጥያቄዎች እኔ እንድሰራላችሁ የምትፈልጓቸው አይነት ጥያቄዎች ካሉ ኮሜንት ላይ እንዲጽፉልን ጋብዛለሁ እና ላይክ ሼር ማድረጎን እንዳይረሱ ቪዲዮውን ከወደዱት እና በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ለሁላችንም እስከመጨረሻው ስለተመለከቱኝ በጣም አመሰግናለሁ ቻው